እንደ አንድ ወንድማችሁ እንደ አንድ ልጃችሁ እንደ አንድ ኢትዮጵያዊ ዜጋ ጥያቄዎችን እጠይቃችኋለሁ። እኛም ደሃዎች ህዝባችንም ደሃ ሆነን እስከመቼ ነው መሳሳባችን የሚቀጥለው? እስከመቼ ነው ከአእምሮአችን ይልቅ ሆዳችንን ለመሙላት የምንታተረው? እስከመቼ ነው እንደ ዜጋ ኮርተን አንገታችንን ቀና ማድረግ አቅቶን ስደትን እንደ አማራጭ የምንመለከተው? እስከመቼ ነው ለእውነት ከመቆምና ከእውነት ጋር በመቆም እውነትን ከመደገፍ ይልቅ በይሉኝታ ተሸብበን አሉባልታን የምናፋፋው? እስከመቼ ነው 50 አመት እንኳን ለማንቆይበት የወንበር sultaan የምንገፋፋው? እስከመቼ ነው ከእውነት ርቀን ከሰውነት ይልቅ በብሔርተኝነት ተሸብበን የምንወዘወዘው? እስከመቼ ነው ለመንደር ብለን ሀገርን ለማፍረስ የምንረባረበው? እስከመቼ ነው የህዝባችን ትልቁ ህልም ከቤት ክራይ መክፈል መገላገልና የውሃና የመብራት አለመጥፋት የሚሆነው? እኔ አሁንም እጠይቃችኋለሁ እዚህ ያላችሁ ሰዎች እስከመቼ ነው በፀሐይና በዝናብ ውስጥ ረጃጅም የአዲስ አበባ የታክሲ ሰልፎችን የምንመለከተው? እስከመቼ ነው የቤት ያለውና ጎዳና ያለው የህዝባችን ቁጥር እኩል የሚመስልና የሚሆነው? እኔ አውቀልሃለሁ እኔ ያልኩት ካልሆነ ሀገር ትፈርሳለች እኔ ያልኩት ካልሆነ መዳን የለም ብለን ራሳችንን እንደ መሲህ እየቆጠርን በተጨባጭ ግን ለሀገራችን ያበረከትናቸው አስተዋጽኦች እስከመቼ ነው እንደ ተገደቡ የሚቀጥሉት? እስከመቼ ነው ትናንትና ላይ ቆመን ዛሬን አባክነን ነገን የምናበላሸው? እስከመቼ ነው እኔ ከሞትኩኝ ሰርዶ አይብቀል በሚል ደካማ የፖለቲካ አስተሳሰብ የሀገራችን ልማትና ሰላም ለማሰናከል ጥረት የምናደርገው? እስከመቼ ነው እየተፈራረጅን መንግስት ወርቅ ከሰማይ ቢያዘንብ እንኳን እናመሰግናለን ማለት አንደበታችን ታስሮ የሚቀመጠው? እስከመቼ ነው የተፎካካሪ ፓርቲዎችና ሌሎች ኃይሎችን ለማዳከም በተመሳሳይ ኃይል ጥረት የምናደርገው? ይህ የኔ ጥያቄ ነው። ይህ የትውልዳችን ጥያቄ ነው። የሰፊው አርብቶና አርሶ አደር ጥያቄ ነው ብዬም አምናለሁ። አሁን ከገጠማት ችግር በጋራ እናውጣ። ትላልቅ ተስፋዎችን ሰንቀናል እንደ ሀገር። በተጨባጭም ያየናቸው ተጨባጭ ሀገራዊ ምስክርነትን የማይፈልጉ ትላልቅ የለውጥ ፍሬዎችን አስተውለናል። በሀገራችን የተጀመረውን ለውጥ በጋራ ካልደገፍን በጋራ ካላገዝን ካላረምንና ካላስተካከልን ዳር ቆመን ብቻ ድንጋይ በመወርወር ሀገርን ማስቀጠል አይቻልምና አንድ ሀገር እንዳለችን አንድ ሀገራዊ ለውጥ እንዳለን ነገር ግን ትልቅ የቤት ስራ እንዳለብን በመረዳት አብሮ በመተባበር እንረባረባ።